አሎ ሰላም እንዴት ናችሁ? አለን ይመስገነው ሁሉ ሰላም አለን ይመስገነው። I hope በዚህ በዴታ አናሊቲክስ ፕሌሊስት ውስጥ ያው የተለያዩ ሐሳቦችን ዲስከስ ማድረግ ጀምረናል። ከዚህ ቀደም ብሎ በነበረው ሴሽን I hope ዴታ አናሊቲክስ ምንድነው የሚለውን ነገር ጀስት በደንብ ለማጋኘት ሞክረናል። ምናልባት አዲስ ሆናችሁ ዛሬ ይሄንን ቪዲዮ የምትከታተሉ ካላችሁ ትንሽ መለስ ብላችሁ መጀመሪያ ሴሽን ላይ ፓርት 1 ላይ ዲስከስ ያደረግነውን ሐሳብ የተወሰነ አቴንድ ብታደርጉ ጥሩ ነው ብዬ አስባለሁ። ባለፈው በነበረን እንግዲህ ከዚህ ቀደም ብሎ በነበረው ሴሽን ዲስከስ ያደረግነው ምንድነው ዳታ አናሊቲክስ ማለት ምን ማለት ነው፣ በዋናነት ሐሳቡ ራሱ የሚለው ነገር አገን ምን አይነት ስቴፖችን ነው ጀስት የምናልፈው። አንድ ሰው ዴታ አናሊሲስን አከናወነ ከተባለ ከየት ጀምሮ የቱ ጋር ነው የሚያቆመው፣ አውትፑቱስ ምንድነው የሚለው ነገር ሰፋ አድርገን ዲስከስ እናደርግ ነበር። አገን በዚህኛው ፓርት ደግሞ ዲስከስ የምናደርገው ጀስት በዋናነት ምንድነው ታይፕ ኦፍ ዴታ አናሊሲስ። ኦኬ ዴታ አናሊቲክስ ምን እንደሆነ ዲስከስ አደረግን አየን። አክቹአሊ አሁን ግን ታይፖቹ ምን አይነት ዴታ አናሊሲስ ነው ያለው ቤዝድ ኦን ዴር ማቹሪቲ ሌቭል ዲስከስ የምናደርግ ይሆናል። ይታየው ሰለሞን እባላለሁ። እስከ ሴሽኑ ፍጻሜ አብራችሁን ቆዩ። እንግዲህ በዋናነት ዛሬ ሜጀር ቢዝነሳችን የሚሆነው በዚህ ሴሽን ምንድነው ታይፕ ኦፍ ዴታ አናሊቲክስ። አራት አካባቢ አይነት ወይም ከዛ በላይም ሊሆን ይችላሉ፣ ግን ሜጀር የሆኑ አራት ታይፕ ኦፍ ዴታ አናሊሲስ ታይፕ ኦፍ ዴታ አናሊቲክስ አሉና እነሱ ዲስከስ የምናደርግ ይሆናል። ፋይን እንግዲህ የመጀመሪያው ታይፕ ኦፍ ዴታ አናሊሲስ እንግዲህ አንደኛው እና በዋናነት መጀመሪያ ላይ የሚጠቀሰው ዴታ አናሊሲስ ምን አይነት ዴታ አናሊቲክስ ነው? ዲስክሪፕቲቭ ዴታ አናሊቲክስ የምንለው። እንግዲህ ዲስክሪፕቲቭ ዴታ አናሊቲክስ ስንል ምን አይነት ዴታ አናሊቲክስ ነው ወይም ደግሞ ምን አይነት ማቹሪቲ ሌቭሉ ምን አይነት አክቲቪቲዎችን ስንሰራ ነው፣ ምን አይነት አናሊሲሶችን ስንሰራ ነው። ኦኬ ይሄ ታይፕ ኦፍ አናሊሲስ በዴታ አናሊቲክስ ስቴጅ ላይ ወይም ማቹሪቲ ሌቭል ላይ ዲስክሪፕቲቭ ዴታ አናሊሲስ ነው የምንለው መቼ ነው የሚለውን ነገር እናያለን። ሞር ፎከስ የሚያደርገው ይሄ ቤዚክ የሚባለው የዴታ አናሊሲስ ሌቭል ነውና ሞር ፎከስ የሚያደርገው ምንድነው ሰመራይዚንግ ኤንድ ዲስክራይቢንግ ሂስቶሪካል ዴታ ነው። አስዩም አሁን ቀለል እንዲለን እንደው የሆነ የሴልስ ዴታ አለን ብዬ ላስብ። ያንን ዴታ ወስጄ አሁን ሰመራይዝ ሳደርግ ወይም ቤዚክ የሆኑ ሰመሪዎችን ስሰራው we can call it descriptive data analysis። ለምሳሌ ኦኬ በዚህ ሳምንት ውስጥ ምን ያህል ነው ምን ያህል ሽያጭ ነው ጀስት ያከናወንኩት የሚለውን ነገር ፊገር አውት ማድረግ ሞክር። ኦኬ ዳታዬን ሰመራይዝ እያደረኩኝ ነው ያለሁት ማለት ነው። ለምሳሌ ደግሞ የሳምንቱን ዴታ ከፋፍዬ በየቀኖቹ ከሰኞ እስከ እሁድ ድረስ ያለውን ኦኬ ሰኞ የዚህ ነው ሽያጭ አካሂጃለሁ፣ ማክሰኞ የዚህ ነው ሽያጭ፣ ሮብ እንደዚህ ያልኩ ሰራ ምን እያደረኩ ነው ዳታዬን ሰመራይዝ እያደረኩኝ። therefore ይሄኛው the basic especially ከዚህ ቀደም በየነው ሴሽን ላይ EDA ብለን ስናይ ነበር explanatory data analysis ላይ። therefore ልክ እሱን አይነት ስራ መስራት የመጀመሪያው ሌቭል ወይም ደግሞ first level ላይ ያለው ነው። such type of analysis we can call it descriptive analysis ነው የሚለው። ምንድነው የምንማረው more focus የምናደርገው summarizing and describing historical data to understand what is happened in the past። አሲው ለምሳሌ የሆነ ቢዝነስ ላይ ነው ያለሁት ልበልና አንድ ወር አካባቢ ዴታዬን ነው ሲጄ ኦኬ እስቲ ከአንድ ወር በፊት ምንድነው እዛ ቢዝነስ ውስጥ የተካሄደው ነገር የሚለውን ነገር ማወቅ ብፈልግ ኦኬ ሲምፕሊ ሰመራይዝ አድርገን ዴታን ኦኬ እንዲህ አይነት ሽያጭ ተከናውኗል፣ እንዲህ አይነት ነገሮች ተካሂደዋል ሳምቲንግ ያልኩኝ ብሰራ ቤዚክ የሆነ ዲስክሪፕቲቭ ዴታ አናሊቲክስ ሰራው ማለት እችላለሁ ማለት ነው። ለዚህ ቴክኒክ ኮመን የሚባሉ ቴክኒኮች ኢንክሉዲንግ ሪፖርቲንጎች የተለያዩ ዳሽቦርዶችን ልጠቀም እችላለሁ ወይም ደግሞ የዴታ አግሪጌሽን ስራ ልሰራ እችላለሁ ማለት ነው። ኤግዛምፕል ለምሳሌ አናላይዚንግ ሴልስ ዴታ in order to understand trends over the past year ሊሆን ይችላል or the week month it may be. It depends on your interest የምትሰሩት ስራ ይኖራል ማለት ነው። ይሄንን ነው ቤዚክ ሌቭል ላይ የምናገኘው we can call it descriptive describe ነው የምናደርገው። ለዛ ነው ዳታችንን ወስደን ዲስክራይብ ነው መዛስ ዋይ ዲስክሪፕቲቭ ዴታ አናሊቲክስ የተባለው ማለት ነው። ኦኬ እሺ አሁን ዳታችንን ወሰደን ምንድነው ቢዝነሳችን ላይ ቀደም ሲል የተካሄደው ነገር ምንድነው ብለን ወደ ኋላ መልሰን ሪቪው ነው የሰራነው ማለት ነው ዲስክሪፕቲቭ ዴታ አናሊቲክስ ላይ። ቀጣዩ ደግሞ ትንሽ ከዲስክሪፕቲቭ ዴታ አናሊቲክስ ማቹር ያደረገ ምንድነው ቀጣዩ ታይፕ ኦፍ አናሊቲክስ we can call it diagnostic data analytics ነው። diagnostic analysis ምንድነው? ይሄኛው ደግሞ examine the data to determine why something is happened። assume ቅድም ዲስክሪፕቲቭ ዴታ አናሊሲስ ላይ የሴልስ ዴታችንን ወሰድንና አናሊሲስ ስንሰራ ወይም ዲስክራይብ ስናደርገው ኦኬ
የሆነ ታይም ላይ ጥሩ የሆነ ሽያጭ አስመዝግበና የሆነ ታይም ላይ ደግሞ ወርዷል የሚል ነገር አስቲዩም አገኘ ከዲስክሪፕቲቭ ዴታ አናሊቲክስ። አሁን እዚህ ጋር ትንሽ ደግሞ ሞር ኦፍ ጠንከር አድርጌ ስሰራ ዋይ እዛ አካባቢ ላይ ሰክሰስ ያስመዘገብኩት በምን ምክንያት ነበረ፣ ወይም ደግሞ የሆነ ቦታ ላይ የሴልስ ፐርፎርማንስ እየወረደው ለምን ነበረ የሚለውን ቁጭ ብዬ ሞር ኦፍ ዲያጎናይዝ ሳረግ እንደ አይነት አናሊሲሶችን ስሰራ ደግሞ we can call it diagnostic data analysis ይባላል። diagnostic data analysis ይባላል። therefore such type of analysis we can call it diagnostic data analysis እና that means ምን ነው majorly concern የሚያደርገው እንደቀደሙ describe ማድረግ ወይም ዳታ describe ማድረግ ብቻ ሳይሆን why something is happened ብሎ ትንሽ ዲቴይል ይገባል። እንደቀደሙ ራፍ የሆነ describe ወይም summarize ማድረግ አይደለም። so it is often involves drill down again data discovery and correlation techniques so ከቀደሙ ትንሽ ገባ ያለ አይነት አናሊሲሶችን እንሰራበታለን ማለት ነው። ለምሳሌ investigating drop down in the sales assume sales data ቢኖረን ለምንድን ነው የቀነሰው why that's happen ወይም ደግሞ success አስመዝግበንስ ቢሆን ይሄ ነገር በምን ምክንያት ነው የመጣው የሚል ትንሽ ጠለቅ ያለ አይነት አናሊሲስ የምንሰራበት ቴክኒክ ነው። ይሄ ደግሞ ዲያግኖስቲክ ዴታ አናሊሲስ እንለዋለን ማለት ነው። ኦኬ ዲስክሪፕቲቭን አየን፣ ዲያግኖስቲኩን አየን። ቀጣይ ደግሞ ማቹሪቲ ሌቭሉ ከፍ ያለ ፕሪስክሪፕቲቭ አናሊሲስ ነው። ኦኬ አሁን ዲስክራይብ አድርገን የሆነ ትሬንድ አገኘን። ከዛ why that things happen የሚለውን ደግሞ ዲያግኖስቲክ አናሊሲስ መለሰልን። ከዛ በኋላ ደግሞ ምን ይደረግ ታዲያ? ኦኬ የሆነ ታይም ላይ ጥሩ የሆነ የሴልስ ፐርፎርማንስ አካሂደናል፣ ወይም ደግሞ የሆነ ታይም ላይ በጣም ወርዶብናል። ሶ ምን እናድርግ? ጥሩ ከሆነ አብሮ እንዲቀጥል ምንድነው ማድረግ ያለው? አይ የሆነ ደግሞ በጣም ዝቅተኛ የሆነ ያስመዘገብኩት ነገር ካለ ደግሞ እንዴት አድርጌ ላሻሽለው የሚለው አይነት አናሊሲስ ደግሞ we can call it prescriptive analysis ነው። ኦኬ diagnose ካደረግን በኋላ ደግሞ we have to prescribe ማለት ነው። therefore this type of analytics we can call it prescriptive analytics እንለዋለን እና it provides a recommendation for the action to achieve the desired outcomes. it often using the optimization and የተለያዩ simulation ቴክኒኮችን ልንጠቀም እንችላለን። therefore the recommendation the best marketing strategy ለሆነ ይችላል። ለምሳሌ to maximize the sales based on the predictive model therefore prescriptive analysis ነው። ኦኬ ችግሩን አውቀናል። therefore ምንድነው ሪኮሜንዴሽን ናቸው? ምን እናድርግ ቀጣይ ይሄንን ፕሮብሌም እንትን ካለ ሶልቭ ለማድረግ ጥሩም ጎን ካለ እሱን ለማስጠበቅ ምን እናድርግ የሚለው ነገር የምንቀጥል ይሆናል ማለት ነው። then the final stage እና በጣም ማቹሪቲ ሌቭሉ እንግዲህ ጀስት በጣም ማቹር ያደረገው አንዳንዴ ፕሪስክሪፕቲቭ ሊቀድም ይችላል then ፕሬዲክቲቭ ሊቀጥል ይችላል። anyhow ይሄኛው ሞዴል ደግሞ ፕሬዲክቲቭ አናሊሲስ ነው። ይሄ ደግሞ ኦኬ አየን በጣም ከዲስክሪፕቲቭ ቤዚክ ከሚባለው ጀምረን መጣን። ከዛ ደግሞ ጀስት ከፍ ስንል ዲያግኖስቲኩን አየን፣ ከዛ ፕሪስክሪፕቲቭ አናሊሲሱን አየን። ፋይናሊ ደግሞ ፕሬዲክቲቭ አናሊሲስ አለ። ፕሬዲክቲቭ አናሊሲስ ላይ ምንድነው ጀስት ሞር ፎከስ አድርገን የምንሰራው አሁን ደግሞ በቀጣይ ምን ሊፈጠር ይችላል ቢዝነስ ላይ። ኦኬ ዲስክራይብ አድርጌ ቤዚክ ሐሳቡን አየው፣ ለምንድነው ይሉን በጥልቀት የተወሰነ ዲያግኖዝ አድርጌ ለማየት ሞከርኩኝ። ከዛ በኋላ ምን ሪከመንድ ላድርግ የሚለው በፕሪስክሪፕቲቭ አየው። ቀጣይ ደግሞ ምን ሊፈጠር ይችላል የሚለውን ደግሞ የምንሰራበት ቴክኒክ ጋን ኮሌት ፕሬዲክቲቭ አናሊሲስ ፕሪዲክት ነው የሚያደርገው አንድ ፊውቸሩ ነው ፕሬዲክት የሚያደርገው so we can use the historical data and make a prediction about the future outcome ቀጣይ ምንድነው ደግሞ ሊመጣ የሚችለው የሚለውን ነገር አሁን ባለው ዴታ ላይ ዲፔንድ ሆኜ የወደፊቱን ፕሬዲክት ማድረግ መቻል we can call it predictive data analysis እንላለን። so this technique includes ምናልባት ማሽን ለርኒንግ ልንጠቀም እንችላለን ማለት ነው። የተለያየ ማሽን ለርኒንግ ቴክኒክ ወይም ደግሞ ስታቲስቲካል የሆነ ሞዴሊንጎችን ኦር ፎርካስቲንግ እንደ አይነት ቴክኒኮችን ተጠቅመን ልንሰራ እንችላለን። therefore በአጠቃላይ ዴታ ሳይንስ ላይ በዛም እንሂድ በዚህ የምንሰራው የዴታ አናሊሲስ አክቲቪቲዎችን ነው የምንሰራው። ነገር ግን እያንዳንዱ በማቹሪቲ ሌቭል ላይ የምንጠቀማቸው ቴክኒክ የምንከተለው ፓራዳይም አፕሮች የተለያየ ሊሆን ይችላል ነው። ሶ ፕሬዲክቲቭ ዴታ አናሊቲክስ ስንል ደግሞ የመጨረሻው ማቹሪቲ ሌቭል ላይ ያለ ታይፕ ኦፍ አናሊሲስ ነው። የተለያዩ የማሽን ለርኒንግ ዲፕ ለርኒንግ ኦር ኤአይ የምንላቸውን ፕሮዳክት ወይም የአርቲፊሻል ኢንተለጀንስ ቴክኖሎጂዎችን ተጠቅመን እንግዲህ የወደፊቱን ደግሞ ጀስት ፕሬዲክት ማድረግ መቻል ነውና በአጠቃላይ እንግዲህ እነዚህ አራቱ ቤዚክ ታይፕ ኦፍ የዴታ አናሊቲክስ ታይፕ ነው። therefore አንድ ሰው ዴታ አናሊስት ነው። ኦኬ ምን አይነት አናሊሲስ ነው እየሰራ ያለው?
ወይዘር ዲስክሪፕቲቭ አናሊሲስ ነው የሰራው ይሄ ከሆነ what happened ምንድነው እየተካሄደ ያለው ቢዝነስ ውስጥ የሚለው ነገር ሲምፕል የሆኑ ኩዌስችኖችን አንሰር ያደርግልናል ግን መሰረታዊ ነው በጣም መነሻ ነው ዲያግኖስቲክ ደግሞ why it's happened ፖዚቲቭሊ ከሆነ ኔጌቲቭሊም ከሆነ ኦር ኒውትራልም ከሆነ why this is happen የሚለው ነገር ምን መልስበት ነው ዲያግኖስቲክ አናሊሲስ then predictive analysis ደግሞ what will happen on the next ምንድነው ሊፈጠር የሚችለው የሚለውን in the future predict የሚያደርግልና prescriptive analysis how we can make it happen የሚለው ነገር recommendation something እንግዲህ እናስቀምጠው አንዳንዴ predictive ይቀድማል prescriptive ይቀጥላል ኦር አንዳንዴ ደግሞ እነዚህ ሁለቱን ሪቨርስ የሚሆንበትም ቴክኒክ አለ ግን እነዚህ አራቱ በዋናነት መሰረታዊ የሆኑ ታይፕ ኦፍ ዴታ አናሊቲክስ ናቸው ታይፕ ኦፍ ዴታ አናሊቲክስ ናቸው ማለት ነው therefore የሆነ ሐሳብ አንስተን ዴታ አናሊሲስ ወይም ዴታ አናሊቲክስ ነው የምሰራው ስንል ቢያንስ ከነዚህ አራቱ ካቴጎሪ የትኛው ላይ ነው ያለነው ኦኬ ዲስክሪፕቲቭ ዴታ አናሊሲስ ኮን ምን አይነት ቴክኒክ ነው የሚያስፈልገው ምንድነው የምጠቀመው ሜተድ ዲያግኖስቲክ አናሊሲስ መሰራ ከሆነ ምንድነው አፕሮች ፎሎ ማድረግ ያለብኝ ነገር አስዌላስ ፕሬዲክቲቭ ወይም ደግሞ ፕሪስክሪፕቲቭ ከሆነ የምንጠቀማቸው ሜተዶች አገን የምናገኛቸው አውትፑቶች ራሱ ከእያንዳንዱ ስቴፕ ላይ የተለያየ አይነት አውትፑት ነው እናገኘውና በአጠቃላይ ሜጀርሊ ስለ ዴታ አናሊሲስ ሲወራ እነዚህ አራቱ ታይፕ ኦፍ አናሊሲስ በጣም ኮመን የሆኑ አናሊሲስ ታይፕ ኦፍ አናሊሲስ ናቸው አይ ሆፕ ሐሳቡ ግልጽ ነው ብዬ አስባለሁ ሰው ቀደም ብሎ በነበረ ሴሽን አይ ሆፕ ቤዚካሊ ዴታ አናሊቲክስ ማለት ምንድነው የሚለውን ዲስከስ አደረግን ስቴፖቹን አየን በዚህኛው ቪዲዮ ደግሞ ሜጀርሊ ያየነው ምንድነው ታይፕ ኦፍ ዴታ አናሊቲክስ ምን አይነት ታይፕ ኦፍ ዴታ አናሊቲክስ አሉ እያንዳንዱ ስር ምን አይነት አናሊሲስ ወይም ደግሞ እያንዳንዱ ታይፕ ኦፍ አናሊሲስ ስር ምን አይነት አውትፑት ነው ኤክስፔክት የምናደርገው ምን ተጠቀማቸው ሜተዶችስ አንዱ ካንዱ ይለያል ኦር ተመሳሳይ ነው የሚለውን ነገር በመጠኑ ለመዳሰስ ሞክረናል አገን እስከ ሴሽኑ ፍጻሜ አብራችሁን ስለቆያችሁ እጅግ በጣም ነው ማመሰግነው ይታየው ሰለሞን እባላለሁ ዳታ ሳይንስ ላይ የተለያዩ ትሬኒንጎችን ሰጣለሁ አገን እዚህ ላይ መሳተፍ የምትፈልጉ ካላችሁ እንግዲህ እዚሁ ቪዲዮ ዲስክሪፕሽን ቦክስ ስር የመመዝገቢያ ሊንኮችን አስቀምጥላችኋለሁ በዛ መመዝገብና ኮንታክት ልታደርጉኝ ትችላላችሁ ሊንክድኢን ላይ ማለት ይታየው ሰለሞን በሚል በዛም ልታገኙ ትችላላችሁ አገን ይሄንን ቪዲዮ ለተለያዩ ሰው እንዲደርስ ላይክ ብታደርጉት ሼር ብታደርጉት ጥሩ ይሆናል የተለያየ ፍላጎት ያላቸው ሰዎች ይሄን ቪዲዮ በቀላሉ ማግኘት ስለሚችሉ አስዌላስ ቻናላችንን ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ በአክብሮት ነው መጋብዘው በቀጣይ ሲሪየስ እንደዚሁ ከዴታ አናሊቲክስ ጋር ተያይዞ ያሉ ኮንሰፕቶችን ዲስከስ እያደረግን የምንሄድ ይሆናል አይ ሆፕ ይሄኛው መግቢያ ሴሽን ስለሆነ መጀመሪያ በኮንሰፕት ሌቭል በደንብ ማቹር ማድረግ ስላለብን ነው በቀጣይ ደግሞ ሃንድስ ኦን የሆኑ ትሬኒንጎችን ዴታ አናሊሲስ እንዴት ነው የምንሰራው ምን አይነት ላይብራሪዎች አሉ ምን አይነት ሴትአፕ ማዘጋጀት እንችላለን እያልን ሲኩዌንሱን በጠበቀ መንገድ የምንቀጥል ይሆናል በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ ባይ ባይ ቻው